ሰገጤ የገጠር ልጅ። ይቅርታ እደውልላችሁ ደንበኛችሁ ትርብ አይደርስም። ሳይ ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በሌላ በአዲስ አዝናኝ፣ አስተማሪ እንዲሁም ደግሞ መረጃ ሰጪ ሪአክሽን ቪዲዮዎች ተመልሼ እመጣለሁ። እንግዲህ በዛሬው ቪዲዮ ወደ ዋናው ቪዲዮ ከመሄዳችን በፊት የዛሬውን ቪዲዮ እንድሰራ ካነሳሳኝ ከአንድ ጉዳይ እንጀምራለን። ሰገጤ የገጠር ልጅ ብሎ እንዲሏት ያደረጋትን ነገር ያው ሴት እንደመሆን ይመጠን ስለሚመለከተኝ እሱ ጋር የተያዘ አንዳንድ ነገሮች ለማለት እፈልጋለሁ። እስኪ መጀመሪያ የተባለችውን ነገር ከአንደበቷ ከራሷ ከለምለም ሰምተን እንመለስ። ምን አለችኝ አንዷ? እንዴት የወር አበባ ትያለሽ? ፔሪድ ወይም ማንስትሬሽን አትይም? ሰገጤ የገጠር ልጅ። ስለዚህ ጉዳይ ያው ከሚያወሩ አንዳንድ ቪዲዮዎች ስመለከት ሙሉን ይዞ ለመምጣት ረዘም ያለ ስለሆነ የጻፍኩትን አንድ ነገር ላንብብላችሁ። የወር አበባ በሉት PMS፣ ፔሪድ በሉት SMS፣ ለኔ ጉዳይ አይደለም። ብቻ በወር አንዴ እደማለሁ። ለዚህ ጉዳይ አፌን ከፍቼ ድምጼን አውጥቼ አደባባይ ላይ እየተናገርኩ መሆኔን አያቶቼ ቢሰሙ ለኔ በግሌ ሉጋም አበጅተውልኝ አይደለም ከተማ አስፓልት እንኳን ሳላይ ፍግም ምል ነበረ። እረ እንደው ምን ጉድ ነው? ምን የሚሉት ዘበት! እኔ ላደረግኩት እናንተ ምታፍሩት ትለናለች ልጅቷና ይህንን ነገር ያለችው የሚያሳፍር ከሆነም ያለችው ለምለም ናት። ስለዚህ እሷ ናት ልታፍርበት የሚገባው። ግን ምንም የሚያሳፍር ነገር አይደለም እውነት ለመናገር። ስለዚህ ምን ትበለው? ፔሪድን ብትለው እኮ አሁን ብዙ ጊዜ እንደውም ከሀገር ተሰደን ማናቅ ሰዎች ሸቃላ ሲባል ስድብ ነው የሚመስለን፣ የሆነ ውርደት ነው የሚመስለን። ግን እዛ ያላችሁ ሰዎች ቋንቋውን ስለምታውቁት ሸቃላ ስትባሉ የቤት ሰራተኛ እንደሆነ እንደ አንድ ፕሮፌሽን ዶክተር እንደሚባል ኢንጂነር እንደሚባል ሸቃላ እንደሚባል ነው የምታስቡት እናንተም። እኛም አሁን ሲገባን እንደዛ እንደሆነ ተረድተነዋል። ፔሪድም በሀገር እንደዛ ብለው ለሚጠሩት ሰዎች የወር አበባ ነው። ማንስትሬክሽን ሳይክልም ለሚጠሩ ሰዎች የወር አበባ ነው። ደግሞ በኮድ ለምሳሌ እኛ በጓደኝነት ውስጥ አንድ ሰርክል ላይ ያለን ሰዎች ፏፏ ላይ ነኝ እንላለን። አክስቶች የመጡ ዘመዶች የመጡ ቀይ ያበራው በብዙ አይነት ኮድ እንግባባለን። እንደ ኮድ፣ እንደ ጓደኝነት፣ እንደ አንድ አካባቢ፣ እንደ ቤተሰብ። ግን ከዛ ውጭ ላሉ ሰዎች ያንን ኮድ ልጠቀም ብዬ ያለውበትን ሁኔታ ለማብራራት ብሞክር ላይገባቸው ይችላል። የፔሪድ ትክክለኛ የአማርኛ ፍቺው ወይም ደግሞ የማንስትሬሽን ሳይክል ትክክለኛ የአማርኛ ፍቺው የወር አበባ ነው። ሶ እናንተ እዛ ጋር ያደረገችው ድርጊት ነው ቃሉን ያናደዳችሁ? ድርጊቱስ ምንድን ነው የሚያናደደው ሰው? ይሄ ተገቢ ነው ብዬ አላስብም። እና ከዚህ ጋር በተያያዘ ዛሬ እኔ ራሴ አንድ የገጠመኝ ነገር አለ። እስኪ አብረን አይተነው እንመለስ። ዛሬ ወር አበባዬ መጥቷል፣ ግን ሞዴስ አለኝ። እውነት ለመናገር ላሳያችሁ። እንደውም ያው ውስጡም አለ አላለቀ፣ ግን ተጨማሪ ያስፈልገኛል። አሁን ይሄን ቪዲዮ ለመስራት ያሰብኩበት ምክንያት የኛ ሀገር ማህበረሰብ ሞዴስ ስንገዛ እና ሲጋራ ስንገዛ በምን አይነት መንገድ ነው የሚሸጥልን ሞዴስ እና ሲጋራ ወተን አብረን እንድናይ ፈልጋለሁ። ለድምጼ በጣም ይቅርታ፣ ገና መነሳቴ ስለሆነ ነው። በጠዋት ነው ይሄንን ቪዲዮ እየሰራው ያለሁት። እስኪ አብረን እንሂድና እንግዛ። ማለት እንዴት ነህ? ሞዴስ ስጠኝ። አታወራም እንዴ ዛሬ? ኢቭ ነጩን። እሺ እ ምን እንዳትይ እንዳፖስቲኝ አራልኩስተ ምን ታጣቁና ደግሞ ሰራች ዮም እኔ እንደመላለሰ እንደ ዘመናል አንድ ሲባል እንደ ሲባል አይደለም። ጥሩ ነው ለማየት ነው እንጂ ሌላ ነገር አይደለም። እሺ ስታቸው አይ ጥሩ ነው። ቀናሲ ነው
አሁን ልጠይቅ፣ ለምንድን ነው ይሄንን ለኔ በፌስታል አድርገ የሰጠኸኝ በወረቀት ጠቅለላ? ለእሳቸው ግን ሲጋራውን በእጃቸው ሰጠሃቸው። ሞዴስ መሸጥ ያሳፍራል እኮ ሲጋራ አያሳፍርም። ይሄ ግን ስለሚያሳፍር ነው ጠቅለላ የምሰጠኝ። ለምን በእጅ ሰጠኝ የሚል ሰው አለ። ለምን በእጅ የሚሰጥ ለምን እንደዛ የሚል ሰው አለ። ለምን ለምዳውን ለምሳሌ እንደዚህ የሚሰጠው አንተ ምን አስበህ ነው ማለት ነው? እንግዲህ እንደተመለከታችሁት የሸጠልኝ ልጅ ጠቅልሎን የሰጠኝና ለምንድን ነው ሳጠቀልል ማሰጠኝ? ሲጋራውን ዝም ብለህ እየሸጥክ ነው። ለእኔ ግን ጠቅልለን የሰጠኝ ስለው ብዙዎች ለምንድን ነው ጠቅልለህ ማሰጠኝ ብለው ይቆጣሉ። ብዙ ሰዎች እንደዛ እንዲሰጣቸው ስለሚፈልጉ ነው የሚል ምላሽ ነው የሰጠኝ። ኦፍኮርስ እንደዛ ሊሆን ይችላል፣ አንቃወምም። ግን የሚያሳፍር ነገር ሆኖ አይደለም እንደዛ ተደርጎ የሚሸጠው። ምንም የሚያሳፍር ነገር የለም። በነገራችን ላይ ሴት ስለሆንን ብቻ ፔሪድ ማየት አንችልም። እድሜ ያለው ከሆነ እድሜ በፊት ማየት አንችልም፣ ከሆነ እድሜ በኋላ ማየት አንችልም። ስለዚህ እድሜ ያለው በዛ መካከል ብቻ የምናገኘው ነገር ነው እና ምንም የሚያሳፍር ነገር የለውም። ምንም ኃጢአት የለውም። የሚሸጡትም ሰዎች ከሚያገኙት ፊድባክ አንጻር እንደዛ ይላሉ እንጂ ኢቨን የኮሜርሻል ሰዎች በአደባባይ ነው አይደል እንዴ የሚያስተዋውቁት። እዚህ ጋር በተያያዘ አንድ ያገኘሁት ነገር ነበረና እስኪ እሱን ላንብብላችሁ። የኮንፈርት፣ የኦልዌይስ፣ የፍሌክሲ እና ቤላ ማስታወቂያ ሞልቶ ከጣቢያ እስከ ጣቢያ ጊዜው ደርሶ ሱቅ ሄጄ ሞዴስ ስጡኝ ስል ግን ያለምን ባለስልጣናት የምጨርስበት መትሪየስ አምጡ ያልኳቸው ይመስል ማንነቱ እንዳይታወቅ ተደርጎ ተለብዶና ታሽጎ ይደርሰኛል። ትሰሙኛላችሁ? የወር አበባ ችግር የሚሆነው ለመጸነስ እየጣረች ላለች ሴት ብቻ ነው። በዚህ ቪዲዮ እንግዲህ የአባቶችን ምርቃትና የአሁን ጊዜ ሰዎች ወይም ደግሞ ወጣቶች ብለን የምንጠራቸውን ምርቃት ልዩነት እናያለን። በእርግጥ ሁሉንም አያካትትም። ሁሉንም አንድ ላይ ሰብስቤ ጅም እያደረግኳቸው አይደለም፣ ግን ቪዲዮ የሚያሳየንን ነገር አብረን ተመልክተን እንመለስ። ጠላት ይዛው ማረቅልን፣ ረሺ ያቅርብልን፣ ኢትዮጵያ ሰላም ይሁን፣ ለንክር ይሁን፣ ለአብይም ክር ይሁን። በእንደዚህ አይነት መልኩ ነው መርቀው የሚጠጣውን ነገር የሚሰጡት፣ በሙሉ መጠጥ ማለት ነው። እስኪ የዚህን ጀነሬሽን ደግሞ እንየው። አዙረኝ አታዙረኝ፣ አዙረኝ አታዙረኝ፣ አዙረኝ አታዙረኝ፣ አዙረኝ አታዙረኝ፣ አስክረኝ አታስክረኝ፣ አስክረኝ አታስክረኝ፣ አስክረኝ አታስክረኝ፣ አስክረኝ አታስክረኝ። ምንም አያስቅም እውነት ለመናገር። ያው ፈገግ ያሰኛል እንጂ ቢከዝ አዙረኝ አታዙረኝም አሉ፣ አስክረኝ አታስክረኝም አሉ። እንግዲህ የአበሻ አረቄ እየተጠጣ ከዚህ ማምለጥ አይቻልም። እና ያው የትውልድ ልዩነት ለማሳየት ነው ያመጣሁት። እስቲ ወደሚቀጥለው ቪዲዮ ደግሞ እንሂድ። የሀገራችን ኢኮኖሚ እንግዲህ እንደሚታወቀው ነው እና የተወሰነ ፈገግ እያሰኘ ያለንበትን ሁኔታ ይገልጽልናል ብዬ ያሰብኩትን አንድ ነገር ይዤላችሁ መጥቻለሁ። ያው ባለንበት ሁኔታ ላይ ልስቅበት ወይም ደግሞ ላፌዝበት አስቤ ሳይሆን ያለ እውነታ ስለሆነ ነው። እስኪ አይተን እንመለስ። የኢትዮጵያ ኢኮኖሚ እድገት በደርግ ጊዜ ኢህአዴግ ተቀበለ። ትንሽ ፍጥነት አለው፣ እየሮጠ ነው። ለብልጽግና ቀበለው ራነ ደኋላ። እና እንግዲህ ይህንን ቪዲዮ ሳይ አንድ ከዚህ በፊት ያየሁት ቪዲዮ ትዝ አለኝ እና እሱን ሼር ላረጋችሁ ወደድኩኝ። እሱ ምንድን ነው እስኪ አብረን እንመልከተው። ማንዝሊ ፕላን ይላል። የቤት ኪራይ 1500 ብር ነው። እንግዲህ የት አካባቢ እንደሚኖር አላቅም። አዲስ አበባ ውስጥ አይመስለኝም። 1500 ብር የቤት ኪራይ፣ 1350 ብር ይከፍላል። በጣም ጎበዝ ክርስቲያን ነው። ታክሲ 600 ብር በወር ይላል። ቅርብ ቦታ ነው ማለት ነው፣ መስሪያ ቤቱ ለቤቱ ቀረብ ይላል። አስቤዛ 1000 ብር ይላል። በጣም ትንሽ ነው የሚመገበው ይሄ ልጅ። ዘይት 950 ብር። ካርድ ጅንጀና ስለሌለ 150 ብር። ኮልሚ ባክ እና የሆነ ነገር ይላል፣ አይነበብም። ዱቤ 1000 ብር አለበት ይሄ ልጅ። ልብስ በጸጋው ነው። ሻይ ቡና በጸጋው ነው። መዝናናት በጸጋው ነው። ሳሙና ዲዶራንት ምናምን በጸጋው ነው። ለአደጋ ጊዜ ተጠሪ ወፍ በጸጋው ነው።
በወር ወጪው 5550 ብር ነው። የወር ደሞዙ ከአትራቱን መገመት እንችላለን 3500 ብር ነው። እና 2000 ብር እንግዲህ በጸጋው ነው አሁን እየኖርን ያለንበት ሁኔታ ይሄንን ይመስላል። እንግዲህ የፋሲካ ጾም ከተፈታ በኋላ በብዛት የክርስትና እምነት ተከታዮች ሰርጋቸውን የሚያርጉበት ጊዜ ነው። እንግዲህ በዚህ ኑሮ ውድነት እንዴት ሰርግ እንደሚደረግ እንዴት በሰርግ ሰው እንደሚጋባ አላቅም፣ ግን ወንዶች እንደዚህ አይነት መልእክት እያስተላለፉ ነው ያሉት። እና እስቲ መልእክታቸውን ሰምተን እንመለስ። ውዴ እኔ አንቺን ደግሼ ያገባሁሽ ለታ ታሪክ ይቀየራል በቅጽበት በአፍታ። በሰይፉ አናት ላይ ጸጉሮች ይበቅላሉ፣ ሱቆች በሁለት ብር ዘይት ይሸጣሉ። ምክትል ጠቅላዩ ደመቀ ይዘፍናል፣ የኢዜማው መሪ ብሬክ ይደንሳል። ኢትዮጵያ በእግር ኳስ የዓለም ዋንጫ በልታ ታስደስተናለች የሰርጋችን ለታ። ታዲያ ይህ ሁሉ የሚሆነው እኔ አንቺን ደግሼ ሳገባሽ ብቻ ነው። ያው ጾም ተፈታም አልተፈታም ሰርግ አይኖርም ማለት ነው። በዚህ ሁኔታ ሰሞኑን እንግዲህ ላይፍ ኦፍ አቤል ሰይፉ ላይ በቀረበው ባደረገው አክሽን ያልተናደደ ያልተበሳጨ ሰው የለም። እንግዲህ እሱ ግን ያው ዴር ስለሆነ የሚሰራው እዛ እንዴት ዴር ተደረገ ሄደ አለቀ። ብዙ የሚያናድድ ነገሮች ቢፈጠሩም እና የእሱ ጎል ዴር የተደረገው ሰይፉ ጋር ሂድ ብቻ ነበረ ሄደ አለቀ። ግን ከዚህ ጋር በተያያዘ የእኛ ፒፕል በጣም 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 የሚገርም ባህሪ ነው ያለው እና እስኪ እሱን የሚያስረዳ አንድ ቪዲዮ ላሳያችሁ። ስራፈት ጌት ጃፕ ጌት ጃፕ እዚህ ከምትጃጃል ብለው ነው የጻፉለትና ስራውን አሳያቸው። እዘ ፓይለት ላይክ የፓይለት ልብስ ነው ለብሶ ያሳያቸውና ቀጥሎ ምን ብለው ቢጽፉለት ጥሩ ነው? ሪፕ ፎር ዶስ ሁ ቢሊቭ ዲስ ኢዝ ትሩ ብለው ጻፉለት። እውነት መሆኑን ለማረጋገጥ ደግሞ ስራ ሲሰራ ደግሞ አሳያቸው ገብቶ። ደንሱም በተራው ሪፕ ቱ ዩ ብሎ መለሰ ማለት ነው። ስቲል ሰዎቹ ወይም ደግሞ ተከታዮቹ ወይም ደግሞ ኔጌቲቭ ኮመንታተሮች አላመኑም። ለምን ብሎ መለሰ አብረን እንየው። የምር ነው በጣም ገረመኝ። ሁኔታዎች ካላስገድዷቸው በስተቀር ሰዎች በተፈጥሮ መልካም ናቸው ብዬ ነበር የማስቡ። ከዛ ግን እኔ ስራ መስራት ያንገበገባቸውን ሰዎች ብዛት ሳይ ዴን ያልኩት ዴ ጭራሽ ደግሞ ብላችሁ የመንሱር እንዳይምዶች ትክክለኝነት አረጋገጣችሁ አሉ። ወይኔ እኮ የሚገርመኝ እስቲ ፌክ ሆኖስ ቢሆን ኖሮ ጉሽ ሳይ በቃ እንኳን መንሱር ደህና ነው ብላችሁ በቃ እንቅልፋችሁ ልተኙ ደስ ብላችሁ የሰው ማግኘት ይህን ያህል ያንገበግባቸው? አረ ስማም፣ እንደዚህ የሰው ማግኘት እንቅልፍ የሚነሳችሁ ከሆነ የምር እኔ ምንም አልሰራም ተኝ። አሁንም ራሱ ፈረንሳይ ማርሴል የምትባል ከተማ ውስጥ ድድ ላ ስልጣኑ እንጂ መጣሁት ምንም ስል ተኝ። የምር የሚገርም መልስ ምትን ይሰጠው ለሰማው ሰው። ያልሰማችሁ ወደኋላ ተመልሳችሁ ስሙት። የምር ማለት ነው። ላይፍ ኦፍ ማዬ ታውቂያታለሽ? ላይፍ ኦፍ ማዬ ማናት? ላይፍ ኦፍ እማዬ። ላይፍ ኦፍ እማዬ። ላይፍ ኦፍ ማለት በቃ ዘመናዊ የሆነች እናት ነች። ማነች? ያማ እማዬ። አረማ ጭውቴ፣ አረማ ጭውቴ። ላይፍ ኦፍ እማዬ። እንዴት እንዴ ቀበጧ እማዬ? በቃ እማዬ ዘመናዊ እማዬ። ላይፍ ኦፍ እማዬ። ላይፍ ኦፍ እማዬ። ላይፍ ኦፍ እማዬ በለኝ። እሱ ናት። ኧረ ያምርብሻል። ሙሉ ነሽ ከወደድከኝ ሙሉ ነሽ በለኝ ብለዋል ማዘር። እንግዲህ ኑሮ ከእድሜያቸው በላይ አብስሏቸው ንግግራቸው፣ አካናቸው፣ ሁሉ ነገራቸው በጣም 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 በፍጥነት እየሄደ እነዚህማ አሮጊት ውጠዋል፣ እነዚህማ ትልቅ ሰው ውጠዋል የሚያስብሉ ልጆች እየተፈጠሩ ነው ያሉት። እስኪ ከእነሱ መካከል አንዷን አይተን እንመለስ። አራት ልጫውራቃ ያአን ጃም ከስተኛ አይተሻል? በስመ አብ እንደው ያው አልጎብኝና አረ ነው ንጎራ ወዳጅ ሁሉ ፍፋቋዲ በስማ አዲ እና
አይ አረ በስመ አብ ተመሰክራለሁ። የምር ልታስገቢው ነው? ጌታ ደግሞ አንዷን ወድጄ አንገተ ስልቻ ዋጥ ነው እንዳው መብላት ብቻ። ሆስፒታል ወስጄ አስመረመርኩና ጠቅላላ ነገሯን ዶክተር አያትና ሆዷ ውስጥ አግኝተው 3 ኩንታል እህል ሪፈር ጻፉላት ወደ እርሻ ሰብል። ወገን ልታስገቢው ነው ጌታን? አረ ሌላ የሚያስተናግዳል የኔ እናት አፍሽን እኮ አስገድደሽ ደፈርሽ። ምን አስበሽ ነው አስገድደሽ እኮ ነው የደፈርሽ አፍሽን? አንቺማ ጸንሰሻል፣ እህል አስጸንሰሻል። ሙጣድ እስከነ ዋቃው ትገላገያለሽ በቅርቡ። እግዚአብሔር ይማር። ምን እስከነ ዋቃው? እዋይ ወገኖች፣ አቤት ሴት፣ አቤት አቦላል። ሙና አንቺ እርሾ ነገር ነሽ። ራ ወገኖች ሳማትሳ ተሽኮረበ ፊቷ ተጨማዷል። እንዴ ለምንድን ነው እንዴ? ፍቅር አያረጅም ትዝታ ያረጅም። ደስ ይላሉ በጣም። ጉልበት ቢጠወልቅ ሰውነት ቢጃጅም እንዴ አላው። በጣም ስቲል እየሳቀች ነው ሳማት። በናት ገልጭጫት። ይሄ ነው እንግዲህ የኛ ትውልድ ችግር። ገልጭጫት ምናምን ደስ አይልም። በቃ ቃሉ ራሱ ባይሆን እንደዚህ አይነት ቃላቶችን ብንቃወም መልካም ነው። ቅድም መጀመሪያ ላይ እንዳነሳ ነው ወር አበባ ለምን አልሽ ምናምን ከምንባባል እንደዚህ አይነት አልባሌ ቃላቶችን ከመካከላችን ከውስጣችን ከአካባቢያችን ብናረቅ ባይነኝ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ሁላችሁም ላይክ በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን በኮመንት ሴክሽን ላይ በማስቀመጥ አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ እስካሁን ድረስ አብራችሁን ስለቆያችሁ ምስጋና ከልብ ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።